I would like to register our position that the government of Ethiopia is not under any legal obligation to provide justifications or explanation for its decision. I want to tell you, Mr. Ambassador, we want to cooperate with the government of Ethiopia because we have only one agenda in Ethiopia, and that agenda is the people of Ethiopia. ትናንት ማታ በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ኢትዮጵያ በተባበሩት መንግስታት ድርጅት ሰራተኞች ላይ ስለወሰደችው እርምጃ በተመለከተ ስብሰባ ተካሂዷል። አምባሳደር ታያዝ ቅስላሴም በስብሰባው ተገኝተው አስደናቂ ምላሽ ሰጥተዋል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝም ግራ ይገባቸው ይመስላሉ። ከዚህ ጋር ተያይዞም አንዳንድ ሀገራት ከኢትዮጵያ ጎን ሲቆሙ ሌሎቹ ደግሞ በተቃራኒ ቆመዋል። ይህንን ጉዳይ በተመለከተም በዜናችን በሰፊ የምንቃኝ ይሆናል። አብራችን ቆዩ። ክቡራን አድማጮቻችን በቀጣይ መሰረና አዳዲስ መረጃዎች በቶሎ እንዲደርሱ Subscribe ማድረግና የደወል ምልክቷን መጫን አትዘንጉ። ይህ ኢትዮ ታይምስ ነው። ውድ ታዳሚያን የተመድ የጸጥታው ምክር ቤት በትላንትናው ዕለት በኢትዮጵያ ጉዳይ ላይ ባደረገው ስብሰባ አነጋጋሪ ነገሮች ተከስተዋል። የጸጥታው ምክር ቤት በኢትዮጵያ ጉዳይ ስብሰባ ሲቀመጥ ሁለት ወር ባልሞላ ጊዜ ውስጥ ይህ ለአራተኛ ጊዜ ነው። በዚህ ሁለት ወር ባልሞላ ጊዜ ውስጥ በዝግ እንዲሁም በግልጽ ስብሰባውን ተቀምጧል። የስብሰባ የተጠራው ኢትዮጵያ ሰባት የተመድ ሰራተኞችን ከሀገር በማስወጣቷ እንዲሁም የሰሜን ኢትዮጵያ ሰብአዊ ሁኔታ ላይ ለመወያየት በሚል ነው። ስብሰባው እንዲካሄድ የጠየቁት ደግሞ አሜሪካ፣ ዩናይትድ ኪንግደም፣ ኖርዌይ፣ ኢስቶኒያ፣ ፈረንሳይ እና አየርላንድ ናቸው። በስብሰባው ላይ የኢትዮጵያ ተወካይ አምባሳደር ታያዝ ቅስላሴ ማብራሪያ ሰጥተዋል። የተመድ ዋና ጸሐፊ አንቶኒዮ ጉቴሬዝም ንግግር አድርገዋል። የምክር ቤቱ አባል ሀገራትም የተለያዩ ሐሳቦችን ሰንዝረዋል። የተመድ ዋና ጸሐፊ አንቶኒዮ ጉቴሬዝ እየተስፋፋ የመጣውን የሰብአዊ ጉዳይ ችግር ካለፈው ነሐሴ አንስቶ ሲያሳስቡ መቆየታቸውን፣ ነገር ግን ችግሩ እየተባባሰ መምጣቱን ተናግረዋል። 7 ሚሊዮን ሰው በትግራይ በአማራና በአፋር የምግብና የተለያዩ አፋጣኝ ድጋፎች እንደሚፈልግ ተናግረው 400 ሺህ ሰዎች ረሃብ በሚመስል ሁኔታ ላይ ይገኛሉ ብለዋል። ላለው ችግር በቅርቡ መፍትሄ ካልተፈለገ ሁኔታው ሶማሊያ የዛሬ 10 ዓመት ገጥሟት የነበረውን አይነት 200 ሺህ ሰው ያለቀበትን ረሃብ ሁኔታ ወደሚመስል አደጋ ሊለወጥ ይችላል ሲሉ ማበከሩ አሳስበዋል። የኢትዮጵያ መንግስት ተፈላጊነት የሌላቸው ሲል ወሰነባቸውና ከሀገር ያስወጣቸው 7 የተመድ አባላት በአፋጣኝ ወደ ስራቸው እንዲመለሱ እንዲደረግም አሳስበዋል። ሌሎችም አሉ ያሉትን ችግሮች አንስተው በኢትዮጵያ ያሉ ወገኖች በአፋጣኝ ለሰላምና ለድርድር እንዲቀመጡ፣ ግጭትን በፍጥነት እንዲቆም ጥሪ አቅርበዋል። ንግግር የሰላም መሰረት መሆኑን ተናግረው ሰላም የብልጽግናና የመረጋጋት መሰረት ነው ብለዋል። ለሁሉም ኢትዮጵያውያንና ለአካባቢው ህዝብም ጠንክረን እንስራ ሲሉ ተደምጠዋል። ከሁለት ቀን በፊት የተመሰረተውና በጠቅላይ ሚኒስትር አብይ አህመድ መንግስት ጠንካራዋን ኢትዮጵያ እንደሚመለስ ተስፋ አድርጋለሁ ያሉ ሲሆን ጠቅላይ ሚኒስትር አብይ ሁሉን አካታች ውይይት ለማድረግ የገቡትን ቃልም አደንቃለሁም ብለዋል። በተባበሩት መንግስታት ድርጅት የኢትዮጵያ ተወካይ አምባሳደር ታያዝ ቅስላሴ በበኩላቸው በሰጡት ማብራሪያ በዓለም አቀፍ ህግ ሀገራት መብቶቻቸውን መጠቀም ይችላሉ፣ የኢትዮጵያ መንግስት ለውሳኔው ምንም አይነት ማብራሪያና ማረጋገጫ የማቅረብ ግዴታ የለበትም ብለዋል። ሀገራት የተለያዩ የተመድ ሰራተኞችንና የሀገራት ዲፕሎማቶችን ያለምንም ቅድመ ሁኔታ ከሀገራቸው ማስወጣታቸውን እናውቃለን። ሆኖም ግን ተመድ በእነሱ ላይ ስብሰባ አድርጎ ያውቅ ይሆን ወይ ሲሉም ጠይቀዋል። የኢትዮጵያ መንግስት እርምጃውን ስለመውሰዱ ለማንኛውም አካል ማብራሪያ የመስጠት ግዴታ እንደሌለበትም ነው የተናገሩት። የተመድ ሰራተኞች የገለልተኝነት መርሆችን በጣሰ መልኩ ለህወሓት የሚወግኑ መሆናቸውንም ገልጸዋል። የተመድ ሰራተኞች ያልሞቱ ሰዎችን በረሃብ ሞተዋል በሚል የሐሰት መረጃዎችን ማሰራጨት፣ የመገናኛ መሳሪያዎችን ለህወሓት ወገን ማድረስ፣ ህወሓት መቀለ ሲገባ ከቡድኑ ጋር ደስታቸውን መግለጽ፣ ከሳውዲ የትግራይ ተወላጆችን ወደ ሶስተኛ ሀገር በማምጣት ለቡድኑ እንዲዋጉ ስልጠና የሚያገኙበትን ሁኔታ ማመቻቸትና ህወሓትን የሚደግፉ ጽሁፎችን ማዘጋጀት ላይ ተጠምደው ነበር ብለዋል። ማን ይገባል፣ ማን ይወጣል፣ ማን ይቆያል የሚለው የሀገር መሰረታዊ ሉዓላዊነት መብት ነው ያሉት የተመድ ዋና ጸሐፊ አንቶኒዮ ጉቴሬዝ በበኩላቸው ከኢትዮጵያ ጋር የተዋጣ ግንኙነት እንዲኖር ጥረት ሲያደርጉ መቆየታቸውን አሁንም እንደሚያደርጉ ተናግረዋል። እንዲያውም ለኢትዮጵያ መንግስት ታድላለህ በሚል ዓለም አቀፍ ሚዲያዎች ሲወቅሱኝ ቆይተዋል ሲሉ ተናግረዋል። ለአምባሳደር ታዬ ባቀረቡት ጥያቄም በኢትዮጵያ መንግስት በኩል እስካሁን ድረስ ለተመድ የገባ ደብዳቤ የለም፣ ከተባረሩት 7 የተመድ ሰራተኞች በአንዱም ላይ ቢሆን አንድም ደብዳቤ ካለ ያቀርቡልኝ፣
ስለሚባለው ከስ የማውቀው ነገር የለም ብለዋል። የተመድ ባለስልጣናትና ሰራተኞቹን ኢትዮጵያ የማባረር መብት የላትም ሲሉም ተናግረዋል። በግልጽ ግለሰቦቹን በማባረር ኢትዮጵያ ለማቀፍ ህጎችን ጥሳለች ሲሉም አክለዋል። ማንኛውም የተመድ አባል ከስነ ምግባር ውጪ ያደረገው ምንም ማድራጎት ካለ እንድናውቅ እንፈልጋለን በማለትም ጭምር አጀንዳችን አንድ ብቻ ነው እሱም የኢትዮጵያ ህዝብ መከራ እንዲያበቃ እንፈልጋለን ይህ ነው አጀንዳችን ሲሉ ተናግረዋል። ለአንቶኒዮ ጉቴሬዝ ምላሽ የሰጡት አምባሳደር ያስቀስላሴ ንግግሮች መደረግ ያለባቸው በኢትዮጵያና በተባበሩት መንግስታት ድርጅት መካከል እንዲሆን ጠይቀዋል። አፋጥነውም ማስረጃውን ለማቅረብ እንደሚሰሩ ገልጿል። እንዲሁም ልቦናው ከኛ ጋር በመሆኑ እናደንቃለን ብለዋል። አንቶኒዮ ጉቴሬዝ በምክር ቤቱ ውስጥ ንግግር ሲያደርጉ ከኢትዮጵያ እንዲወጡ የተደረጉ 8 ሰራተኞች ናቸው ያሉ ሲሆን ውጪ ለጋዜጠኞች በሰጡት መግለጫ ላይ ግን 7 ይያሉ ነበር ሲጠሩ የነበረው። በዚህ ስብሰባ ላይ የተለያዩ ሀገራት ተወካዮችም ስለ ጉዳዩ አስተያየት ሰጥተዋል። የቻይና ተወካይ ተመድና የተመድ ሰራተኞች የተቋሙን መርህ ተከትለው ለኢትዮጵያ አስፈላጊውን ድጋፍ ሊያደርሱ ይገባል ብለዋል። ድጋፍ የሚያስፈልጋቸውን አካላት ለመድረስ ዓለም አቀፉ ማህበረሰብ አስፈላጊ የሆኑ ድጋፎችን ቀጣይነት ባለው መልኩ ለኢትዮጵያ መንግስት ሊያቀርቡ እንደሚገባም ተናግሯል። የኢትዮጵያ መንግስት ለችግር ለተጋለጡ ሰዎች ድጋፎችን ለማድረስ ኃላፊነት ወስዶ እየሰራው ላለው ስራ ቻይና እውቅና ትሰጣለችም ብለዋል። የኢትዮጵያ መንግስት ለሰብአዊ ድጋፍ ቅድሚያ በመስጠት ወደ ሀገር ለሚገቡ ሰራተኞች የቪዛ ሂደቶችን ማቅለሉን የፍተሻ ጣቢያዎችን ቁጥር መቀነሱንና የሰብአዊ ድጋፍ ሰራተኞች አስፈላጊውን የተግባቦት መሳሪያ እንዲያስገቡ መፍቀዱን ማስተዋወሰዋል። በኢትዮጵያ አሁን ያለውን ችግር ለመቅረፍና ድጋፎች እንዲደርሱ ለማድረግ ያለው ብቻኛ ማራጭ ዲፕሎማሲያዊ መንገድ ብቻ ነው ብለዋል። ቻይና አዲስ ለተመሰረተው መንግስት ሙሉ ድጋፍ እንደምታደርግም ገልጻ ዓለም አቀፍ ማህበረሰብም ይህንን እንዲያደርግ ጠይቃለች። አንዳንድ ሀገራት በኢትዮጵያና በኤርትራ ላይ የተናጠል ማዕቀብ ለመጣል ማሰባቸው ዓለም አቀፍ ህግን መጣስ መሆኑን አስተውቃለች። በመሆኑም አስመራና አዲስ አበባ ላይ የተጣሉ ማዕቀቦች በአስቸኳይ ሊነሱ ይገባል ብላለች። የሩሲያ ተወካይ በበኩላቸው በተናጠል የሚወሰዱ የማዕቀብ እርምጃዎች ችግሩን እንደሚያባብሱ ገልጸው ተቃውሟል። ሀገራቸው ለኢትዮጵያ ድጋፏን አጠናክራ እንደምትቀጥል የገለጹ ሲሆን የግጭቱ መፍትሄ ፓን አፍሪካዊ በሆነ መንገድ ይሆን ዘንድ አቋማችን ነው ብለዋል። በኢትዮጵያ የተከሰተውን ችግር መፍታት የኢትዮጵያ መንግስት መሆኑን ሩሲያ ታምናለች ሲሉም አክለዋል። ዓለም አቀፉ ማህበረሰብም ይህንኑ ከግምት ሊያስገባው አስፈላጊ እንደሆነ ነው የገለጹት። የኢትዮጵያ መንግስት በሚያደርገው የመፍትሄ ተግባራት ውስጥ የዓለም አቀፉ ማህበረሰብ ድጋፍ ከጎኑ ሊሆን ይገባዋል። ቀውሱን ለማስወገድ ብቸኛው መንገድ የተቀናጀ ትብብር ነው ሲሉም ነው የገለጹት። በዚሁ ላይ የአሜሪካ ተወካይዋ ሊንዳ ቶማስም ንግግር አድርገዋል። የአሜሪካ ተወካይ ሊንዳ ቶማስ የኢትዮጵያ መንግስት 7 የተመድ ሰራተኞችን ከሀገር የማስወጣት እርምጃው አሳሳቢ ነው ብለውታል። ኢትዮጵያ ይህንን ላደረገችበት ምክንያት ምንም አሳማኝ ማስረጃ ማቅረብ አትችልም ሲሉም አክለዋል። የኢትዮጵያ መንግስት ውሳኔውን ሊቀለብስ ይገባል ሲሉም ለምክር ቤቱ ተናግረዋል። በጦርነቱ ላይ የተካፈሉ ሁሉም አካላት ያለምንም ቅድመ ሁኔታ አጠቃላይ የሆነ የተኩስ አቁም ስምምነት ላይ እንዲደርሱ ሲሉም የጠየቁ ሲሆን ይህ የማይሆን ከሆነ ግን የተባበሩት መንግስታት የጸጥታው ምክር ቤት በአፋጣኝ እርምጃ ሊወስድ ይገባል በማለት አሳስበዋል። የአሜሪካዋ ተወካይ በምክር ቤቱ ካሰሙት ንግግር ባለፈም ለጋዜጠኞች መግለጫ ሰጥተዋል። በመግለጫቸው በምክር ቤቱ የተናገሩትን ንግግር አጠናክረዋል። የአሜሪካዋ ተወካይ የጸጥታው ምክር ቤት እሳቸው ኃላፊነት የጎደለው ወይንም ግዴለሽ ሲሉ የጠሩትን የኢትዮጵያን እርምጃ በበጎ አልተቀበሉም ብለዋል። ስብሰባው የተባረሩት ሰዎች እንዲመለሱ የሚያሳስብ መልእክት ያለው ስብሰባ ነበር ሲሉም ተደምጠዋል። ቃል በቃልም የኢትዮጵያ መንግስት እርምጃ በምክር ቤቱ ላይ በአባል መንግስታት ላይ እንዲሁም በተመድ የሰብአዊ ጉዳዮች አቅርቦት ላይ የተፈጸመ ድፍረት ነው ብለዋል። በኢትዮጵያ ያለው ሁኔታ ኢትዮጵያውያን በራሳቸው ላይ እያደረሱ ያሉት ጉዳት ነው ያሉ ሲሆን ኢትዮጵያውያን እየገደሉ ያሉት ኢትዮጵያውያንን ነው፣ ኢትዮጵያውያን እየደፈሩ ያሉት ኢትዮጵያውያን ነው ብለዋል። አምባሳደሯ መሪዎችንም ወንጅለው ህዝቡን ረስተውታል ሲሉ ገልጸዋል። ከሶስት ዓመት በፊት ኢትዮጵያ የአፍሪካ ተስፋ ሰጪ አገር ትሆናለች ብለን ተስፋ አድርገን ነበር። የዛሬ ዓመት አካባቢ ግን ለሁለት ሳምንት የተጀመረው የህግ ማስከበር እርምጃ ተራዝሞ አሁን ያለበት ደረጃ ደርሷል በማለት የደረሱትን ጉዳቶችን ዘርዝረውም ተናግሯል። በተጨማሪም ብሪታንያ፣ ኢስቶኒያ፣ አየርላንድ፣ ፈረንሳይና ኖርዌይ ኢትዮጵያ የተመድ ሰራተኞችን ማባረር አልነበረባትም ብለዋል። ፈረንሳይ ጠቅላይ ሚኒስትር አብይ ሁሉን አካታች ውይይት ለማስጀመር ለወሰዱት ኃላፊነት ድጋፍ አለኝ ብላለች።
ሰሞኑን የወጣውና የዩኤን የኢትዮጵያ ተልእኮ መስመሩን መሳቱን የሚያጋልጠው ከባድ የድምጽ ማስረጃ የጉቴሬዝን ትኩረት አለማግኘቱ እንደሚያስደነግጥ ተገለጸ። ትግራይ ክልል ገብተው ተመልሰው መውጣት ያልቻሉት ከ400 በላይ የሆኑ የርዳታ ተሽከርካሪዎች ጉዳይም በእና አሜሪካን ዘንድ ዝምታን መመረጡ በብርቱ የሚያሳስብ መሆኑን የኢሳት ጋዜጠኛው መሳይ መኮንን ገልጿል። ምዕራቡ ዓለም የገባበትልህ መጨረሻው ምን ድረስ ይሆን ሲልም መሳይ ጠይቃል። ኢትዮጵያን ካልደፈቅን፣ እጇን ጠምዝዘን ካላስጎነበስን፣ እግራችን ስራን ጥፈን ካላንበረከክን ሞተን እንገኛለን አይነት የጎረምሳ ብሪት ውስጥ የገቡት ምን ውጤት ለማግኘት ነው ሲል መሳይ በማህበራዊ ገጹ ላይ ባሰፈረው ጽሑፍ ጥያቄውን ያነሳል። የመንግስታቱ ድርጅት የኢትዮጵያ ተልእኮ በህወሓትና የውጭ ሸርኮቹ ቁጥጥር ስር መውደቁን የሚያጋልጥ ማስረጃ እየወጣ የህወሓት ኃይል የትግራይን ህዝብ ጨምሮ ሚሊዮኖችን በእብደት ጦርነት ምክንያት ለረሃብና ለችግር ማጋለጡን የሚያረጋግጡ አሳማኝ መረጃዎች በብዛት ለአደባባይ እየበቁ ባለበት በዚህ ሰሞን አይናቸውን ጨፍነው ጆሮአቸውን ደፍነው ኢትዮጵያ ላይ ከምንጊዜውም በላይ ጫና ለመፍጠር እየተረባረቡ መሆናቸውን ስናጤን መጨረሻቸው ግራ የሚያጋባ ይሆንብናል ብሏል ጋዜጠኛ መሳይ መኮንን። የሰኞ መንግስት ምስረታ ፈጽሞ እንዳልተዋጠላቸው ምስረታው እንዲጨናገፍም ያልቧጠጡት ዳገት አለመኖሩን ይገልጻል። የጠቅላይ ሚኒስትር አብይ አህመድ መንግስት በእግሩ እንዳይቆም ከዚህም ከዚያም ተረባርበዋልም ሲል ያክላል። ኢትዮጵያ የመዋጮ መንግስት እንድትመሰርትና ህወሓት በአቋራጭ ቤተ መንግስት እንዲገባ በገንዘባቸው፣ በፖለቲካ ጡንቻቸው፣ በዲፕሎማሲ ቁመናቸው ያልፈነቀሉት ድንጋይ አለመኖሩንም በማንሳት ጭምር ሰኞ ዕለት የሆነው ቅስማቸውን ሰብሮታል የሚለው መሳይ የአፍሪካ ህብረት መሪዎች በታደሙበት ደማቅና ታሪካዊ ትዕይንት መንግስት መመስረቱ በልፋታቸው ላይ ቀዝቃዛ ውሃ ቸልሶበታል ሲል ነው የሚገልጸው። ምርጫውን ያልተቀበሉትና አሜሪካን የኢትዮጵያ ህዝብ ይሁንታ በሰጠው ሂደት የተመሰረተውን መንግስት ላለመቀበል እየወሰዱ ያሉት የእልህና የብሽቀት እርምጃ ድብቅ ማንነትና አጀንዳቸውን አጋልጦታል ሲልም በማህበራዊ ገጹ ላይ አጋርቷል። ከሰኞ ወዲህ ባሉት ሁለት ቀናት በምዕራባውያን ሀገራትና በእነሱ ሳምባ በሚተነፍሱት ተቋማት እየተያየ ያለው ያልተለመደ ግርግር ስሜት የሚጋልበው የተደፈረን ቁጭት የሚነዳው ንዴትና ትዕቢት ያቀጣጠለው እንደሆነ እየታዘብን ነው። ለአስረኛ ጊዜ የጸጥታው ምክር ቤት ስብሰባ እንዲቀመጥ አድርገዋል። ከስብሰባው የተለየ ውጤት ባይጠበቅም የምዕራብ ሀገራት አንገታችንን ለመስበር መቼም ተስፋ እንደማይቆርጡ እያረጋገጥንበት ነው ብሏል መሳይ በጽሑፉ። የአውሮፓ ህብረት ኢትዮጵያ ላይ ማዕቀብ ለመጣል በዚህ ሳምንት ቀጠሮ መያዙም የሚነግረን በቀላሉ እንደማይፋቱም ነው ሲልም ያክላል። በሐሰተኛና ያልተጨበጡ መረጃዎች ኢትዮጵያ ላይ የወንጀል ማዕት በመከመር የተጠመደው ሲኤንኤን የመንግስት ምስረታውን ተከትሎ በአዲስ የፈጠራ ክስ በሰፊው መዝመቱንም አንስቷል። ከበባው አይጣል ነው። ከብራሰልስ እስከ ነጩ ቤተ መንግስት የሚታየው ያልተለመደ ርብርብ ለኢትዮጵያውያን የሚታለፍ ነገር ግን ብርቱ የሆነ ወቅታዊ ፈተና ደቅኗል ሲል አስጠንቅቋል። ምዕራባውያን ሀገራት የኢትዮጵያን ህዝብ ድምፅ ማክበር እንደማይፈልጉ በግልጽ እየነገሩ ነው። 4 ኪሎ የሚቀመጠውን መንግስት የምንሰይመው እኛ እንጂ የኢትዮጵያ ህዝብ አይሆንም የሚል መልእክት እያሰሙን ነው ብሏል መሳይ። የሰሞኑ ሩጫቸው ከዚህ ያለፈ ዓላማ እንደሌለው በማንሳት አከርካሪው ተመትቶ የሚያቃስተውን ህወሓትን በዘላለማዊ ሞቱ እንዳይወሰድባቸው በሚል በድብቅ ያስገቧቸው ራዳርና የግንኙነት መጥለፊያ መሳሪያዎች ምን ያህል ርቀት መሄድ እንደፈለጉ የሚያሳይ እንደሆነም የጠቀሰው እነዚህ መሳሪያዎች በኢትዮጵያ አየር ኃይል ዶጋመድ የሆኑበት ያለፈው ሳምንት እርምጃ በእርግጥም አስደንግጧቸዋል ይላል። የኢትዮጵያ መንግስት ኮስተር ቆፍጠን ያለው አቋምና ምህረት የለሽ እርምጃ ያልጠበቁት ቢሆንም እጅ ላለመስጠት የሚችሉትን ሁሉ ለማድረግ እንደቆረጡ ሰሞኑን እያደረጉ ካሉት ርብርብ መረዳት ይቻላል ብሏል መሳይ። ሲኤንኤን በትውልድ ሱዳናዊ በሆነችው ጋዜጠኛ አማካኝነት የከፈተው ጸረ ኢትዮጵያ ዘመቻ ቀጥሎ አየር መንገዳችን ላይ አነጣጥሯል። እንደ አይን ብሌናችን የምንሳሳለትን የአየር መንገድ በፈጠራ ክስ ስሙን ለማጠልሸት የመጡበት አካሄድ ወዴት ሊያመራ እንደሚችል አናውቅም የመሳይ አገላለጽ ነው። አዝማሚያው በአየር መንገዱ በኩል የኢትዮጵያ መንግስት ማንበርከክ የሚቻል ከሆነ እየተሞከረ ሊሆን ይችላል። ከሞንጆሪኖ በላይ ስለ ህወሓት ደም አጥንቷን እየከሰከሰች የምትገኘው ስለ ትውልድ ሀገሯ ሱዳን ኢትዮጵያ ላይ የበቀል ሰይፍ የመዘዘችው ጋዜጠኛ ተብዬዋ ኢትዮጵያ በኢኮኖሚ ብርቱ ቅጣት እንዲደርስባት ቀን ከሌሊት እየቀሰቀሰች እንደሆነም ነው መሳይ የሚገልጸው። ቅንጅቱ በየአቅጣጫው ተሰናስሎ እየተካሄደ ነው። ህወሓት ጭንቅላቱን የሚሸከምለት ከራሱ በላይ የሚጮህለት አግኝቷል። ኃጢአቱ እንደ ጽድቅ እየተቆጠረለት ወንጀሉም ሽልማት የሚያስገኙለት ሆኗል ብሏል።
ሰሞኑን የወጣውና የተመድ የኢትዮጵያ ተልእኮ መስመሩን መሳቱን የሚያጋልጠው ከባድ የድምጽ ማስረጃ የጉቴሬዝን ትኩረት አለማግኘቱ እንደሚያስደነግጥ፣ ትግራይ ተቀርቅረው ስለቀሩት ከ400 በላይ የእርዳታ ተሽከርካሪዎች እና አሜሪካ ዝምታን መምረጣቸው በብርቱ የሚያሳስብ መሆኑንም ጠቁሟል። ለህወሓት መሳሪያ ያቀበሉ የዩኤን ሰራተኞች በመባረራቸው ምክንያት የተነሳው የምዕራቡ ዓለም ጫጫታም ግራ ያጋባል ብሏል። የና አሜሪካ ለቅሶ ከሰብአዊነት ጋር ፈጽሞ የማይገናኝ መሆኑን በቅጡ ለተረዳ ደግሞ የዚህ ሁሉ ግርግር ውጤቱ አደገኛና ለአፍሪካው ቀንድ ብርቱ አደጋ ይዞ የሚመጣ በመሆኑ ስጋት ውስጥ ይገባል። መሳይ እንዳሰፈረው ኢትዮጵያ ሰኞን በተሳካ ሁኔታ ተሻግራለች። በወጀቡ ውስጥ እየተናጠሽ ቆይታ በተረጋጋ ማዕበል ወደፊት እያዘገመች ነው። 110 ሚሊዮን ህዝብ በአንድ ልብ ስለ ኢትዮጵያ በህብር ቆሟል ብሏል ጋዜጠኛ መሳይ መኮንን። የተናንቱን ከባድ አውሎ ንፋስ ባሸናፊነት ያለፈ ህዝብን ከእንግዲህ የትኛውም ምድራዊ ኃይል ሊያንበረክከው ከቶ አይቻለውም በማለትም ጭምር